አሁን የምንገኘው በአምባሲ ከተማ መጠለያ ቦታ ነው። እዚህ የሚገኙ ህብረተሰብ ከ12000 የሚሞሉ ናቸው። እዚህ እንደምታያቸው ሲመጡ ምንም ያልያዙና አስቸጋሪ ሁኔታ ላይ ያሉ ህፃናትም እናቶችም የተቸገሩ ናቸው። እንደ ጤና ኤክስቴንሽን ባለሙያነቴ እኔ የምሰራው በምግብ እጥረት የተጎዱ ህፃናትን የመለየት ተግባር ሲሆን ለዚህም አላማ ተብሎ በተከፈተው የተፈናቃዮች ጤና ኬላ እናቶች እና ህፃናት እየመጡ አገልግሎቱን በየቀኑ ያገኛሉ። የወሩ የምግብ እጥረት ለየታ ያደረግን ይያለን ሁለት አመት የሆነችዋን አሳንቲን አገኘናት። ጀምራት ተቆማጣ አረጋ ሰውነቷ ማበጠ ያነጫንጫታን ታረክሳለች። ከዛ አሁን ግን አልሐምዱሊላህ አሁን ተሽሏታ ያው ለቀጣይ ደግሞ ይያለ አሁን ተሽሏታለች። ህፃናት ከነበረባቸው ችግር ድኖ ተሽሏቸው ስስቁና ሲፈነድቁና በጣም የሚያስደስት እጅግ በጣም ጥሩ ስራ ነው።